ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ አርብ ሐምሌ 22 በድሬዳዋ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሊብሪቲ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማን እንደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። መሄጃ የለም ታጥሯል። ኦኬ ሳታልቋል ፍሪ ፍሪ ሄድ ሀያግዶ ብለተረከ ካለፈ ሀያግዶ ልቀቃትና አሁን ፍሪ ያንተ ናት እና ለተውል ታዲያ አርብ ሐምሌ 22 ከማለዳው 1 ሰዓት ጀምሮ በድሬዳዋ ከዚራ የምድር ባቡር አዳራሽ በመትገኘው ቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሆኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ